አክብሮታዊ ሰላምታችን አስቀድመን የትውልዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? እለተ ማክሰኞ ከመሸ የተሰሙ ጉዳዮችን ለሚከተለው በለታዊ ዜናችን መለከታለን። አበይት ነጥቦቹን በቅድሚያ፣ ፊልድ ማርሻል ብርሃኑ ጁላ በጅማ እጅግ ወሳኝ ምስጢር ይፋ አድርጓል። ከሸኔ ጋር እየተካሄደ የሚገኘው ጦርነት ሂደትና መጨረሻ ከማርሻል ብርሃኑ ንግግሮች ምስጢሮች ተገኝቷል። ዝርዝሩን መለከታለን። ከዚህ ውጪ ጄኔራል አባው ታደሰ የሚመሩት ጦር እንዴት ጥቃት ተከፈተበት? ጄኔራሉ በድጋሚ ወደ መከላከያ እንዲገቡ ያደረጋቸውን ጉዳይ እንመለከታለን። በአቡነ ማትያስ የተመራው የቤተክርስቲያኗ ልዑካን ቡድን በትግራይ የገጠመውን ተግባር አዲስ አበባ ላይ ይፋ ሆኗል። ሌላኛው የዜናችን አካል ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶክተር አብይን ሸነቆጡ። አቶ ኃይለማርያም በቃ ሲሉ ያቀረቡትን ጥሪ እናም ፈጽሞ አላደርገውም ያሉትን ጉዳይም በዜናችን በዝርዝር እንዳስሳለን። እንደተለመደው እያዳመጣችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ከሸኔ ጋር እየተካሄደ የሚገኘው ጦርነት ሂደትና መጨረሻ ከማርሻል ብርሃኑ ንግግሮች ምስጢሮች። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሸኔ ጥያቄ ምን እንደሆነ አይታወቅም ሲሉ ይፋ አድርጓል። ማርሻሉ በማዕከላዊ እዝ በተልእኮ አፈጻጸም የላከ አስተዋጽኦ ላስመዘገቡ የእዙ ኮሮችና ክፍለ ጦሮች የእውቅና ስጣት መድረክ ላይ እንዳሉት የኢትዮጵያ ሉዓላዊነት አደጋ ላይ ለመጣል ባንዳዎች ያሏቸው አካላት እየሰሩ ነው። ለኦሮሞ ህዝብ ቁም ያለው የሚለው ሸኔ ጥያቄው ምን እንደሆነ እንኳን ካለመታወቁም በላይ ኦሮሞን እየገደለ ይገኛል ሲሉ ጅማ ላይ ሲናገሩ ተደምጠዋል። እኛ የትኛውም የፖለቲካ ፓርቲ ደጋፊ አይደለንም ስንል ፖለቲካ አይገባንም ማለት አይደለም ያሉት ፊልድ ማርሻል ብርሃኑ ጁላም እንደ ወታደር ኢትዮጵያን የመውደድና የመጠበቅ ጽኑ ዓላማችን የሚመነጨው ከሀገራችን ታሪክና ሁለንተናዊ ገጽታ ነው ብለዋል። ሸኔን ጨምሮ የሀገራችን ሰላም አደፈርሳለሁ የሚልን ማንኛውንም ኃይል በኃይል እስከመጣ ድረስ እንዋጋዋል ያሉት ጠቅላይ ኤታማዦር ሹሙ አሁን ላይ በባንዳዎች እየተከናወኑ የሚገኙ ሴራዎች በታሪክ እየተመዘገበ ስለመሆኑ መዘንጋት እንደሌለበት አመላክተዋል። መከላከያ ኢትዮጵያ ለማጽናት የሚያስችል አስተማማኝ አቅምም ዝግጁነትም እንዳለው ፊልድ ማርሻሉ የመከላከያ ሰራዊት የሚሰጠውን ግዳጅ ለመፈጸም ከምን ጊዜም በላይ በተሻለ ዝግጁነትና ቁመና ላይ እንደሚገኝ አረጋግጠዋል። ጄኔራል አባው ታደሰ የሚመሩት ጦር እንዴት ጥቃት ተከፈተበት? ጄኔራሉ በድጋሚ ወደ መከላከያ እንዲገቡ ያደረጋቸውን ጉዳይ እንመልከት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ነባሩ የማዕከላዊ እዝ በጄኔራል አባው ታደሰ ይመራ የነበረ ባለታሪክ እዝ መሆኑን መስክረዋል። ጠቅላይ ኤታማዦር ሹሙ እንዳሉት የማዕከላዊ እዝ በጄኔራል አባው ታደሰ ይመራ ስለነበር እንዲፈርስና ወደ ሰሜን እዝ እንዲገባ ተደርጎ በስተመጨረሻም ከጀርባው እንዲመታ ተደርጎ ወደ ኤርትራ በመግባት አገግሞ አስገራሚ ታሪክ የሰራና የወጋውን ኃይል ከመቀሌ ቆላ ተንቤን ያስሸሸ ጀግና ነው ብለዋል። የመከላከያ ተቋም የጽናት ተምሳሌት መሆን የሚችለው ማዕከላዊ እዝ በሰቆጣ በርገሌ በድል የታጀበ ተጋድሎ መቼም የማይዘነጋም ያሉት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እዙ በሕግ ማስከበርና የህልውና ዘመቻ የፈጸመውን ጀግንነታዊ ገድል በዝርዝር አስታውሰዋል። የእዙ አዛዥ ሌትናል ጄኔራል ዘውዱ በላይ ሰራዊት የማዘጋጀት አመራራዊ ጥበብ በሰራዊት ስነ ልቦና የተከናወነው የግዳጅ ወቅት ወሳኝ ተግባር የእዙ ድል አድራጊነትና አሸናፊነት ምስጢር ስለመሆኑ ያነሱት ፊልድ ማርሻሉ መከላከያ ለማዕከላዊ እዝ ክብር እንዳለው መግለጽ እንወዳቸዋለን ብለዋል። የእዙ አመራር ጥንካሬ ወደ ኮሮችና ክፍለ ጦሮች ተሸጋግሮ የጠንካራ ዝነት ብቃትን ማዕከላዊ እዝ እንደተጎናጸፈም ጠቅላይ ኤታማዦር ሹሙ ተናግረዋል። እዙ ገናና ስሙን አስጠብቆ መቀጠል እንደሚገባው ፊልድ ማርሻሉ አሳስበው የእዙን ታሪክ የያዘውን መጽሐፍ አንብበው እንዳደነቁም ገልጸዋል። ጠቅላይ ኤታማዦር ሹሙ በርካታ የሰራዊቱ አስደማሚ የጀግነት ታሪኮች በሁሉም ኃይሎችና እዞች ተጽፎ ለትውልድ መተላለፍ እንዳለበትም አሳስበዋል። መከላከያ በአደረጃጀት፣ በቴክኖሎጂ፣ በአንድነቱና ሁለንተናዊ ዝግጁነቱ ከመቼውን ጊዜ በላይ የላቀ ደረጃ ላይ ይገኛል ያሉት ፊልድ ማርሻሉ የሰራዊቱ የምንጊዜ ማሳብ የኢትዮጵያ ሉዓላዊነት ነው ብለዋል። በሰራዊቱ ላይ የሚነዙ አሉባልታዎች ከእውነት የራቁ የክፉ ሀሳብ ፍላጎት የወለዳቸው እንደሆነም አክለዋል። ሐሰተኛ የማህበራዊ መገናኛ ዘዴ መረጃዎች የገቢ ምንጭ የሆነበት ዘመን ላይ እንገኛለንና የአሉባልታው ምንጭ ይገባናል ያሉት ጠቅላይ ኤታማዦር ሹሙ የባዕድ ተላላኪ እንዳለ እንረዳለን፣ እኛ ግን በኢትዮጵያ ዘላቂ ሰላም እንዲሰፍን አበክረን እየሰራ እንገኛለን ብለዋል። ልዑኩ በትግራይ ክልል ካሉ አባቶች ጋር ሊያደርግ የነበረው ውይይት አልተሳካም ሲል ይፋ አደረገ። ትናንት ማለዳ መቀሌ የገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላም ልዑክ ወደ አዲስ አበባ ተመልሷል። ልዑኩ መቀሌ ሲገባ በትግራይ ክልል ጊዜያዊ ርዕሰ መስተዳድር ጌታቸው ረዳ አቀባበል እንደተደረገለት የሚታወስ ነው። ይሁን እንጂ በትግራይ ክልል በሚገኙ ብፁዓን አባቶች፣ ካህናትና የሰንበት ትምህርት ቤት አባላት ምንም አይነት መንፈሳዊ አቀባበል አልተደረገለትም ተብሏል። ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት እንዲሁም የአገር ሽማግሌዎች የኪዳን ጸሎትን በተዘጋ የቤተክርስቲያኑ ደጅ ላይ ለማድረግ
ለማድረግ መገደዳቸውንም ነው የቤተክርስቲያኑ የቴሌቪዥን ጣቢያ ዘገበው። እስላም ሎኩ በክሉ የሚገኙ ጻን አባቶችን በማግኘት ለማድረግ ያሰበው ውይይትም ሳይሳካ መቅረቱ ተገልጿል። የቤተክርስቲያኗ ፓትርያርክና የእስላም ሎኩ አባላት በጦርነቱ ምክንያት ተፈናቅለው ወገኖችን ጎብኝቷል። እስላም ሎኩ የመቀሌ ቆይታ ቅዱስ ሲኖዶስ የትግራይ ህዝብን በይፋ ይቅርታ ከጠየቀ ከቀናት በኋላ የተካሄደ ነው። ጻን አባቶችና የአገር ሽማግሌዎችን ያካተተው ሎኩ በቋሚ ሲኖዶስና በትግራይ አህጉረ ስብከት መካከል ተፈጥሮ የቆየው ልዩነት ለማጥበብና ግንኙነቱን ለማደስ እንደሚያገዝ ቢታመንም የተጠበቀ አልሆነም። የፌደራሉ መንግስትና ህወሓት በደቡብ አፍሪካ ፕሪቶሪያ ግጭት ለማቆም ተስማምተው እርቀ ሰላም ወርዶ ግንኙነታቸውን ማደስ ከጀመሩ ሰነባብተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስም ባለፈው ሳምንት ያለፈው ምዕራፍ በይቅርታ እንዝጋው የሚል ጥሪ ማቅረቡና በይፋም የትግራይ ህዝብን ይቅርታ መጠየቁ ይታወሳል። በትግራይ የሚገኙ ብፁዓን አባቶች ግን ከአዲስ አበባ ለይቅርታ መቀሌ የገባው ልዑክ ሊቀበሉት አልፈለጉም ተብሏል። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ያሁኑን ጠቅላይ ሚኒስትር አብይን ሸነቆጡ። በዚህ ሰዓት የአግራ ሊቀመንበር ወይንም የበጎ አድራጎት አረንጓዴ ልማትና ሌሎችም ተመሳሳይ ስራዎችን የሚሰራ ፋውንዴሽን እየመሩ ይገኛሉ። ኃይለ ማርያም ደሳለኝ ከሰሞኑ ከጠቅላይ ሚኒስትርነታቸው ከለቀቁ በኋላ ምን እየሰሩ ነው በሚል ጥያቄ ቀርቦላቸው ባጭሩ ያብራሩ ሲሆን ከመልሶቻቸው መካከል የግል ህይወት ታሪክን የሚያትት ሆነ ሌላ መጽሐፍ ለምን አይጽፉም በሚል ለቀረበላቸው የሰጡት ምላሽ ይገኝበታል። መጽሐፍ ለመጽሐፍ ጥናት እንዲደረግ እየሰራን ነው ሲሉ ይመልሳሉ። ነገር ግን እኔ ማሳተመው መጽሐፍ በሚገባ በጥናቶችና ሰነዶች ላይ ተመሰረተ እንጂ ከመሬት ተነስቶ የሚጻፍ አይደለም ይላሉ። ኃይለ ማርያም እንደሚሉት አንዳንዶች ማረሚያ ቤት ሆነው የሚጽፉት አይነት ዲስኩር እኔ መጽሐፍ አልፈልግም ያሉ ሲሆን የፈለከውን አስተያየት የምታጭቅበት ዲስኩር መጽሐፍ ቀላል ነው ሲሉ ተናግረዋል። ዲስኩሩ አንድ ቀን ጨክነ ቁጭ ካል 200ም ሆነ 500 ገጽ መጽሐፍ ልጽፍ ትችላለህ የሚሉት ኃይለ ማርያም እኔ እንዲህ አይነት መጽሐፍ ፈጽሞ አልጽፍም ባይ ናቸው። አንዳንዶች ኃይለ ማርያም ከአዲስ ማለዳ ጋር ባደረጉት ቃለ ምልልስ ሲተቹ ጠቅላይ ሚኒስትር አብይ ነው ሲሉ ትርጉም ሰጥቷል። ክንያታቸው ደግሞ ብርቱ ኃላፊነት ተሰጥቷቸው ነገር ግን በፈጣን የጊዜ ሰሌዳ ውስጥ ተደጋጋሚ መጽሐፎችን እያሳተሙ የሚገኙት አብይ የይዘት ጥንካሬ ወይንም ሰብስታንስ ችግር አለባቸው የሚል ይታማሉ። በዚህ ላይ በፍጥነት የሚጻፍ የልብ ልብ ስራዎችን ያጨቀ በቂ ታሪክም ሆነ የማመሳከሪያ መጽሐፎች ሪፈረንስ ቡክ የሌላቸው ናቸው በሚል ነው የሚተቹት። ኃይለ ማርያም የፈለከውን አስተያየት የምታጭቅበት ዲስኩር መጽሐፍ ቀላል ነው ሲሉ መናገራቸው በቀጥታም ባይሆን የሚመለከተው የተኳቸውን አብይ አህመድ ሊሆን ይችላል ሲሉ ነው የተጻፈው። ጠቅላይ ሚኒስትሩ ወደ ስልጣን ከወጡ ብቻ በኋላ እንኳ መደመር ቁጥር አንድ፣ የመደመር መንገድ እንዲሁም የመደመር ትውልድ የሚሉ መጽሐፎች ያሏቸው ሲሆን በቅርቡ ደግሞ የሰሜን ኢትዮጵያውን ጦርነት የሚመለከት መጽሐፍ እንደሚያሳትሙ ይፋ አድርገዋል። አቶ ኃይለ ማርያም ደሳለኝ ከዚህ ባለፈ ተላለቅን አይደለ ተባላን አይደል፣ ነገር ግን አሁን ለምን በቃ እንልም ወይ ሲሉ ጥሪ አቅርበዋል። እኔ ኢትዮጵያ ችግሮችን የመቋቋም አቅም ያላት ከብዙ አፍሪካ ሀገራት እውቀት የተነስቼም የተሻለች ነች የምላት ሀገር ነች ያሉ ሲሆን ይህኔ ሌላ ሀገር ሆነን ቢሆን ፈርሰን ነበር ብለዋል። እኔ ለኢትዮጵያ ተስፋን የማየው ያሉት ኃይለ ማርያም በመጽሐፍ ቅዱስ አምናለሁ፣ አንዳንዶች ቢቀልዱም ኢትዮጵያ የቃል ኪዳን ምድር ነች ሲሉም ተደምጠዋል። በዚህ ሰዓት ኢትዮጵያ ውስጥ ፖለቲከኛ ሆኖ ጥፋት አላጠፋውም የሚል አይኖርም በማለት በቃን ማለት ይገባል ብለዋል። እዚህ ሀገር ብዙ ዓመት ደም ፈሷል ያሉት ኃይለ ማርያም አሁን በቃ እንበል፣ አውሮፓውያን ወደ ዲሞክራሲ የተመለሱት እርስ በርስ ከተላለቁ በኋላ መሆኑን አስታውሰው እኛስ ጊዜ ደርሶ ይሆን ሲሉም ተስፋቸውን ሰንቀዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።